ማሳያችሁ ነገር ምንድነው ዌብካም ወጫችሁን ወይም ለካሜራ የምናወጣው ወጪ የሚያቀልልን ነው። ብዙ ጊዜ ዩቲዩብ ላይ ቱቶሪያል የምንሰራ ሰዎች የካሜራ ጥራት ችግር ወይም የላፕቶፓችን ካሜራ ወይም ዴስክቶፓችን ላይም ካሜራ ስለሌለ ዌብካም የስልካችን ካሜራ ቆንጆ ከሆነ ጥርት ያለ ከሆነ እሱን የስልካችንን ካሜራ እንዴት አድርገን እንደ ዌብካም መጠቀም እንደምንችል በቀላል በትንሽ ስቴፕ ማየት እንችላለን። በተለይ ኦቤስ ስቱዲዮ የተለያዩ ቱቶሪያሎችን የምታዘጋጁ ሰዎች እና ራሳችሁንም በቪዲዮ እየቀረጻችሁ ቱቶሪያሎችን ስክሪን ሪከርደር በተጨማሪ ማለት ነው የስልካችሁን ከዴስክቶፓችሁ ጋር አገናኝታችሁ በተሻለ ጥራት ቆንጆ የስልክ ካሜራ ላላችሁ ሰዎች እንዴት የዌብካማችንን የስልካችን ካሜራ እንደ ዌብካም መጠቀም እንዳለብን ነው ማሳያችሁ። ቀጥታ ወደ ጉግል እንሄድና ጉግል ጋር እንደምታዩት ጉግል ጋር iriun webcam የሚል አለ። እሱን ሰርች እናደርጋለን። iriun webcam for PC download የመጀመሪያው ኦፕሽን አለ እዚህ ጋር ይመጣል። እዚህ ጋር እንዳያችሁት ይሄ iriun webcam iriun.com የሚል ኦፕሽን አለ። እሱን ክሊክ ስናደርግ ይከፍትልናል ማለት ነው። webcam for windows ይላል for mac ይላል for ubuntu 3 ኦፕሽኖች አሉ። ስለዚህ የመጀመሪያውን ዴስክቶፓችን ላይ ወይም ላፕቶፓችን ላይ ዊንዶው ከሆነ ዊንዶው አፕል ከሆነ ኮምፒውተራችን የሁለተኛውን ጭናለን ማለት ነው። የመጀመሪያውን እንነካና እኔ ዳውንሎድ ስላደረኩ ኦሬዲ ዳውንሎድ አድርጋል ይለኛል እዚህ ጋር። ስለዚህ ኦኬ ከፍታለሁ። እዚህ አፕሊኬሽን ቀጥታ ኦፕን እላለሁ። ባይዴም ነው እንደምታዩት ዳውንሎድ ያደረገው። ስለዚህ iriun webcam setup ላድርገው ይላችኋል። yes እንበልና ቀጥታ ወደ ኢንስታሌሽኑ እንሄዳለን ማለት ነው። እንግዲህ iriun webcam እንደምታዩት እዚህ ሎጎ ላይ ልክ የስልካችን ካሜራ እዚህ ጋር አለ። ስልካችን ካሜራ እዚህ ጋር አለ። ኮምፒውተራችን ላይ ደግሞ እንደዚህ አድርጎ ነው የሚያመጣልን እዚህ ጋር ሎጎ ጋር እንደምታዩት ማለት ነው። ሴታፑ ረን እየሆነ ነው። ሁለት ኦፕሽን አለ እዚህ ሬዲዮ በተን accept the agreement የሚለው ጋር ቼክ ካደረግን በኋላ ክሊክ ኦን ኔክስት በተን አሁንም ቀጣይ ኔክስት እያለን እንሄዳለን። ይሄ ሎኬሽኑ ነው ኢንስታሌሽን ፎልደሩ። then click on install ይሄን ካደረግን በኋላ ምንድነው የምናደርገው ኢንስታል ካደረግን በኋላ ሴታፑን ኢንስታል አድርጎ ጨርሷል። ከዛ ምንድነው የምናደርገው ይሄን ፊኒሽ እንለው ወደ አፕሊኬሽኑ ይከፍትልናል። ባይ ዲፎልት አፕሊኬሽኑ እንደምታዩት ይሄ ነው። ይሄ ነው አፕሊኬሽኑ iriun webcam ይላል ቨርዥን 2.7.1 iriun webcam turns your phone into a wireless webcam use your mobile's camera in your PC or Mac ይላል። ስለዚህ ቀጥታ no phones available ነው የሚለው ስልካችን ጋር ሄደን እንጭናለን። ስልካችን ጋር ሄደን አፕ ስቶር ላይ ከፈለጋችሁ ከዴስክቶፓችሁ ጋር ሆናችሁ ስልካችሁ ላይ መጫን ትችላላችሁ። እዚህ ጋር እቺን ሊንክ ክሊክ ስታደርጓት ፕሌይ ስቶር ኦር ጉግል ፕሌይ የሚል አለ። እቺን ስትነኩ iriun 4K webcam for PC and Mac ይላል። ከፈለጋችሁ እቺን ስልካችሁ ጋር ሄዳችሁ ፕሌይ ስቶር ላይ ሰርች አድርጋችሁ ኢንስታል ማድረግ ወይም ደግሞ በኢሜይላችሁ የተገናኘ ከሆነ ፕሌይ ስቶራችሁ እዚህ ጋር ቀጥታ ይሄንን እንሰራለን ማለት ነው። iriun 4K webcam for PC and Mac የሚለን ኢንስታል ካደረግን በኋላ ስልካችን ላይ ይሄኛውን የእንትናችንን የስልካችን የኛውን ከፍትና ዌብካማችንን ከዛ ቀጣይ ፕሮሰስ ምንድነው ቀጣይ ስቴፕ ተመሳሳይ ዋይፋይ ማገናኘት ኬብል እንጠቀም ከሆነ ለምሳሌ ወይ ዋይፋይ እንጠቀም ከሆነ ስልካችሁንም ማገናኘት እዚህ ጋር አሁን ለምሳሌ ሆትስፖት አብርቼ ስልኬን ከዚህ ጋር አገናኘዋለሁ። ሞባይል ሆትስፖት ይላል። ከስልኬን አሁን በተመሳሳይ ዋይፋይ ማገናኘት አለብን። ይሄን መርሳት የለባችሁ። አንድ ተመሳሳይ ዋይፋይ ስልካችንም ሁሉም ባንድ ላይ መገናኘት አለበት ማለት ነው። ቀጥታውን ስልኬ ጋር ሄድና iriun ኢንስታል ያደረኩትን ዌብካም ከፍታለሁ። እሱን ከከፈትኩ በኋላ እዚህ ጋር ኮንቲኒው ምናምን የሚል ኦፕሽን አለ። እሱን አደርጋለሁ።
ኮንቲኒው ብዬ እነካለሁ ኮንቲኒው ከነካው በኋላ ቀጥታ ስልካውን የምታዩት ለውጥ ይኖራል ስልኬ ሲገናኝ አሁን ይሄን ጠብቁ ስልኬ ሆነ ዲስፕሌይ ይመጣል ስልኬ ሲገናኝ ማለት ነው ኦኬ ዋይፋያችንን ቼክ እናድርግ ቼክ እሺ iriun webcam ኦኬ iriun webcamችንን እንክፈት iriun webcam ብለን ሰርች ስናደርግ እዚህ ጋር ይመጣልና እሺ ከዛ በኋላ ምንድነው የምናደርገው ዋይፋይ ላይ ኮኔክት ካደረግን በኋላ ስለዚህ ይሄ ምስል እንደምታዩት ያየነው ነው ከዛ ቀጥታ እንደዚህ አድርጎ ያሳየናል ማለት ነው እንደምታዩት ኦኬ አሁን በቅርብ ኮኔክት ያደርግልናል እንጠብቅ ዋይፋያችን ኮኔክት ካደረግን በኋላ ቀጥታ ወደ iriun webcam እንከፍታለን ከዛ ኮንቲኒው እንላለን እሺ አሁን መጣ ትንሽ አስቸግረው ነበር ታያችኋል አሁን iriun webcam ይሰራል iriun webcam እኔ ቀረጸኝ ገለበጥኩት ኦኬ እቺ ማክሲማይዝ አድርጋችሁ አያችሁ የሚያሳየው ምስል ወደ ብርሃን ስታረጉት በጣም ጽድት ያለ ነው ትንሽ ብርሃን ካለ ብርሃን ስለሌለ ነው ያለውበት ጋር እንደዚህ አድርጎ ጽድት ያለ ካሜራ ያሳያችኋል ማለት ነው በዚህ አማካኝነት iriun webcamችንን በዚህ መጠቀም እንችላለን ኦኬ አመሰግናለሁ እንግዲህ ይሄን ይመስላል iriun webcam እንግዲህ ዌብሳይት ላይ የተለያዩ ቱቶሪያሎች ማግኘት ይችላል እዚህ ዌብሳይት ዩቲዩብ ቻናል ላይ ዩቲዩብ ቻናል ላይ አዲስ ነው እንግዲህ የሚመቻችሁ ሰዎች ሰብስክራይብ ብታደርጉ ደስ ይለኛል ላይክ ብታደርጉ ደስ ይለኛል ቀጣይ ቱቶሪያሎች እለቃለሁ የተለያዩ ቴክኖሎጂዎች አዳዲስ ቴክኖሎጂ እንለቃለን እንደገና እንደ ዌብሳይት ዴቨሎፕመንት የተለያዩ ኮምፒውተር ሳይንስ የሶፍትዌር ኢንጂነሪንግ እና አይቲ ተማሪዎች ደግሞ ሲካ አንዳንድ ቱቶሪያሎችን
በቀለል ባለ ወይ እዚህ ጋር በአማርኛ ኤክስፕረስ ይደረግላችኋል ማለት ነው። ስለዚህ ላይክ እና ሰብስክራይብ በማድረግ እናንተ ደግሞ ብትተባበሩኝ ደስ ይለኛል። አመሰግናለሁ።